ነፃነት መጣ ነፃነት ሲመጣ ስደት ላይ ነበርኩ የሚሉትን ንጉስ መጡ በንጉሱ ፊት አለ ሶስት ሰዓት ሙሉ በሰልፍ አለ በላይ ዘለቀን ምን ላደርግል አሉት ንጉሱ እኔ ምንም አልፈልግ ለሰዎች የሰጠኋቸውን ብቻ ሹመት አይንኩብኝ አላቸው እሺ አሉ አጤ ደብረ ማርቆስ እሺ አሉ አጤ አዲስ አበባ ሲገቡ እምቢ አባ ኮስትር ተቆጣ ምንጊዜም ታባ ኮስትር የማይስማማ መንጋባ እንዳሁላ ለአልጋ ያሰጋል የሚል ወሬውን ተጎጀም አዲስ አበባ ማናፈስ ጀመረ እምቢ ላክተት አልገዛም ስላለ ለሀገሩ ስለቆሰለ አምስት ዓመት ሙሉ ለነፃነት ስለታገለ ከነፃነት በኋላ ሌላ አምስት ዓመት እንኳን ሳይቆይ ገና በሰላሳ አምስት ዓመቱ አባ ኮስትር በላይ ዘለቀ በአዲስ አበባ መሀል መርካቶ ተሰቀለ።